Hi guys, welcome to this channel. This is Brothers Computer YouTube channel. እንኳን ደህና መጣችሁ። ዛሬ የምናየው የኤችቲኤምኤል መግቢያ ይሆናል። Introduction to HTML የሚለው ይህ Introduction to HTML የሚለውን ቪዲዮ ካየን በኋላ በቪዲዮ መጨረሻ አንዲት አሪፍ የሆነች ትሪክ አሳያችኋለሁ። ስለዚህ አሁን ወደ ቪዲዮአችን Introduction to HTML ይላል። Introduction to HTML ማለት ማንኛውም ሰው ምንም አይነት ስለ HTML እውቀት የሌለው እና ያለው ይሄን ቪዲዮ ቢያየው መሰረታዊ የሆነ እውቀት ይይዛል ማለት ነው። ስለዚህ HTML ማለት ምን ማለት ነው የሚለው ጽንሰ ሐሳቡ ለምንስ ይጠቅመናል የሚለው ምናይበት ይሆናል። ስለዚህ ምንም አይነት የHTML እውቀት የሌለን ሰዎች ከዚህ ጀምረን ብናይ የHTML እውቀት ሊኖረን ይችላል። ስለዚህ እንቀጥል። what is HTML ይላል። HTML ምን ማለት ነው ይለናል። HTML ማለት ማርክ አፕ ላንጉዌጅ ነው። ይሄ የምናየው HTML ማለት አብሪቬሽን ነው። H ማለት ሃይፐር ማለት ነው። T ማለት ቴክስት፣ M ማለት ማርክ አፕ፣ L ማለት ደግሞ ላንጉዌጅ። ዜን ኮምባይን አድርገን አንድ ላይ ስናነባቸው ደግሞ HTML የሚለው ምህጻረ ቃል ሲተነተን ይላል ሃይፐር ቴክስት ማርክ አፕ ላንጉዌጅ። የተለያዩ ላንጉዌጆች አሉ። ማርክ አፕ ላንጉዌጅ አለ፣ ስክሪፕቲንግ ላንጉዌጅ አለ፣ ፕሮግራሚንግ ላንጉዌጅ አለ፣ ሌሎች የተለያዩ ላንጉዌጆች አሉ። ስለዚህ ከነዚህ ላንጉዌጆች መካከል አንድ የሆነው ሃይፐር ቴክስት ማርክ አፕ ላንጉዌጅ ዛሬ የምናየው ይሆናል። ስለዚህ ቅድም እንዳልነው HTML stands for hypertext markup language. HTML ማለት የሃይፐርቴክስት ማርክአፕ ላንጉዌጅ ምህጻረ ቃል ነው ብለናል። ይሄ ምንድነው ስታንድ የሚያደርገው የሚወክለው ማለት ነው ሃይፐርቴክስት ማርክአፕ ላንጉዌጅ የሚለውን ይወክላል። እሺ ይሄ ቃል HTML is the standard language ነው used to create and design web pages. የተለያዩ ዌብ ፔጆች ለመፍጠርና እነሱን ለማስዋብ ወይ ደግሞ ዲዛይን ለማድረግ የሚጠቅመን ላንጉዌጅ ስታንዳርድ ላንጉዌጅ ማለት ነው ሃይፐርቴክስት ማርክአፕ ላንጉዌጅ HTML ነው ማለት ነው። ስለዚህ HTML describes the structure of web pages. HTML ምን ያደርግልናል? የዌብ ፔጆች ስትራክቸርን ዲስክራይብ ያደርግልናል። ምንም በመጠቀም ሲስተም ኦፍ ታግስ በመጠቀም የተለያዩ ታጎች ይጠቀማል። እነዚህ የተለያዩ ታጎች ተጠቅሞ ያንድን ዌብ ፔጅ ስትራክቸር ዲስክራይብ ያደርግልናል ማለት ነው። ስለዚህ ለዛሬ HTML የሚለው ኢንትሮዳክሽን ቱ HTML የሚለው ቪዲዮ ይሄን ይሆናል ፓርት 1። በቀጣይ ቪዲዮአችን ፓርት 2 እናያለን። ይሄን ቪዲዮ እስከዚህ ስላያችሁት በጣም እያመሰገንኩ መጀመሪያ ቃል የገባሁላችሁን ሾርትከት ትሪክ አሁን እነግራችኋለሁ።